ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ እና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡኑ እናመሰግናለን ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች ተመልሰን ተገናኝተናል ዛሬ ከተደረገው ሹመትና የሽግሽግ ዜና በኋላ በተለይ የኦሮሚያ ክልል ፕሬዚዳንት የቀድሞ ፕሬዚዳንት ለማ መገርሳ ከዛ ቦታ ከመነሳታቸው ጋር ተያይዞ የኦሮሚያ ክልል ፕሬዝዳንትነትን ዛሬ በጨፍ ኦሮሚያ ዛሬ ባካሄደው አስቸካይ ስብሰባ አቶ ሽመልስ አብዲሳም በምክትል ማዕረግነት የኦሮሚያ ክልል ዋና አስተዳዳሪ አድርጎ ሾመዋል ሳን ለማታቋቸው በአሁኑ ሰዓት በጠቅላይ ሚኒስትር ጽፈት ቤት ሀላፊ ሚኒስትር ሆነው እየሰሩ የሚገኙ ሰው ናቸው በተለይ ከቅርብ ጊዜያት ወዲህ ከጠቅላይ ሚኒስትር ጎን የማይጠፉ ሰው ናቸው ፎቶቸው እንደምታዩት ብዙዎቻችሁ ልታስታውሷቸው እንደምችሉ እንገምታለን ከዚህ ጋር ተያይዞ ይህ ዜና አቶ ሽመልስ አብዲሳ ማናቸው የሚለውን በአንድ ወቅት አዲስ አበባ ዩኒቨርሲቲ በሚማሩበት ጊዜ እዛ አብሯቸው የነበረ ሰው ያጋራውን ነገር ልናጋራችሁ ፈልገን ነው ስለ አቶ ሽመልስ አብዲሳ እና ይህ ጸሐፊ እንደሚለው በ1990ዎቹ ዓመ ምህረት ይላል በእርግጥ ወደ ታች ዝቅ ሲል በ200 ዓመ ምረት ነው ከዩኒቨርሲቲ ተመርቀው የወጡት አቶ ሽመልስ አብዲሳ ያ ማለት የአራት ዓመት ትምህርት ከተማሩ እንግዲህ በ1997 ዓ መሆኑ ነው እንግዲህ በ1997 ዓ ም አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ እያለን እህል ውሃ አንድ ዶርም ውስጥ አገናኝቶን ነው ለመተዋወቅ የበቃ ነው ይላል ከአቶ ሽመልስ ጋር ከቤተሰብ ተነጥሎ መኖር አህዱ የሚባልበት ቤተሰብ የት ወጣ የት ገባህ የማይልበት ነፃነት እንደጉድ የሚፈስበት የዩኒቨርሲቲ ህይወት ውስጥ የመጀመሪያ ዓመት ፍሬሽማን ለየት ያለ ትውስት አለው መደናገሩ መፍራቱ ቴንሽኑ መቅበጥበጡ የአፍላ ወጣትነቱ ሌላው ሌላውም በሁሉም ተማሪ ላይ ይንጸባርቃል እነዚህና ሌሎች መሰል ባህሪዎች አይታዩበትም ፈገግታ ከፊቱ ላይ የማይጠፋ ቁመተ ሎጋ ነው ዝምታና እርጋታው ከሁላችንም ይለያል ጠቃሚ ውይይቶች ላይ ብቻ ይሳተፋል የሚሰጠው አስተያየት በሳል ነው ብርሃት የሚባል ነገር አይታይበትም አርቆ አስተዋይ ነው ብዙዎቻችን ወጋችን የሚያተኩረው በወጣትነት እድሜ ውስጥ የሚወሩ ወጣት ወጣት የሚሸቱ ወሬዎች ላይ ሲሆን እሱ ግን እንዲወራ የሚፈልገው ስለ ሀገሪቱ ወቅታዊ ሁኔታ ነው የመጣበት ክልል ህዝብ እየደረሰበት ስላለው ግፍና መከራ አብዝቶ ይጨነቃል በዚህ ሁኔታ ከተቀጠለ የኢትዮጵያ ህልውና ባጭር ጊዜ አጣብቅኝ ውስጥ እንደሚገባ መረጃዎችን እያጣቀሰ ማውራት አይሰለቸውም እኛ ደግሞ ፖለቲካና ኤሌክትሪክ በሩቅ ተብለን ያደግን ልጆች ስለሆን እሱ ሁሉ ሲያወራን ተዋት አነካካን የሁሌ መልሳችን ነበር እኛ ደብተራችንን ስንቸክል እሱ የተለያዩ የፖለቲካ መጽሐፍትን ይቸክል ነበር በ2000 ዓ ም ዩኒቨርሲቲውን ለቀን ተመርቀን ከወጣን አሁን 1 ዓመት ሞላን እኔ በአንድ የመንግሥት መስሪያ ቤት በኤክስፐርትነት በቅርብ ደግሞ በቡድን መሪነት በማገልገል ላይ ይገኛለሁ በመግቢያው ያወራሁላችሁ ሁላችሁ ልጅ ግን ከዚህ በላይ የሚወራለት ሰው ሆኗል በቅርብ ጊዜያት ወዲህ ጠቅላይ ሚኒስትር ዶክተር አብይ ባሉበት ቦታ ሁሉ አለ ሲቀመጡ ከኋላቸው ሲራመዱ ከጎናቸው ንግግር ሲያደርጉ ከጀርባ ወይም ከጎን አይታጣም እያወራሁላችሁ ያለሁት ስለ ጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሚኒስትሩ ስለ አቶ ሽመልስ አብዲሳ ነው አቶ ሽመልስ አሁን የሚገኝበት የሐላፊነት ቦታ አንቱ ብሎ ለመጥራት የሚያስገድድ ቢሆንም እኔ ግን አንድ ዶርም ተጋርቼ እንደኖረ ጓደኛ አንተ ያልኩ መጥራትም መርጫለሁ እድል ደርሷት ፌስቡክ መንደር ስትዘዋወር ጽሁፍ እሳቸው ጋር የመድረስ እድል ከገጠማት የተከበሩ አቶ ሽመልስም እንደማይቀየሙኝ ተስፋ አድርጋለሁ ዛሬ ላይ ሆኜ ነገሮችን መለስ ብዬ ሳስብ ሽሜ የመጀመሪያ ዓመት ተማሪ ያለ ገና ከሁላችንም በፖለቲካ በስሎ እኛ ወሩም በሙሉ በየወሩ ስለሚላክልን ሳንቲም ስናስብ እሱ ስለ ህዝብ በደል ስለሚደርስበት አፈና ቀድሞ ያስብ የነበረው በሳል አስተያይቶችን ይሰነዝር የነበረው ከዩኒቨርሲቲ በፊት ባለው የህይወት መንገዱ የተነሳ እንደሆነ ተረድቻለሁ ሽሜ ግንጭ ተወልዶ የአንደኛ ደረጃ ትምህርቱን እዛው ግንጭ ከተማረ በኋላ ወደ አምቦ በመሄድ ትምህርቱን ቀጥሏል ባለፉት 27 ዓመታት ግንጭና አምቦ ከسرዓቱ ጋር ያደረጉትን ትንቅንቅ እየተረዳሁ በሄድ ቁጥር የሽመልስን ገና በወጣትነት እድሜ ስለፍት አብዝቶ መጨነቅ ከየት እንደመጣ ተረዳሁ ሰው ያደገበትን ማህበረሰብ ይመስላል አይደል የሚባለው ወሃት መራሹ መንግስት ከአምቦና ከዙሪያው ህዝብ የገጠመውን ቅቡልነት የማጣት ለመበቀል በስልጣን ዘመኑ ሁሉ አምቦን የደም ገንቦ አድርጎ ስለነበር ሽመልስም እንደ ሌሎች የኦሮሚያ ወጣቶች ይህ ግፍና መከራ በቃ ዘንድ የበኩሉን አስተዋጽኦ ማድረግ ውዴታው ሳይሆን ግዴታውም እንደሆነ በጽኑ ያምን ነበር ሽሜ በጥሩ ውጤት ማትሪክ አልፎ አዲስ አበባ ዩኒቨርሲቲ ሲመደብ እንደ እኛ የትራስ ጨርቅና አንሶላ ብቻ ሳይሆን የህዝብን ብሶት በውስጡ ተሸክሞ ነበር ይህን ከቁጭት ጋር ተሸክሞት የመጣውን የህዝብ ብሶት በዶርም ውይይት ላይ ብቻ ገድቦ አላስቀረው ለአደባባይ ያበቃው የመጀመሪያ ዓመት ተማሪ ያለ በመጀመሪያ ሴሚስተር ነበር ባገኘው አጋጣሚ ሁሉ ከጓደኞቹ ጋር ሆኖ እንደ ሁሉም ወጣት የኦሮሞን ህዝብ ፍትሐዊ ተጠቃሚነትና ይችን አገር የሁሉም አገር መሆኗ እንዲረጋገጥ ብዙ ታግሏል ሁሉም በኦሮሚያ የሚደረገውን ግፍ በመቃወም በተደረጉ ሰላማዊ ሰልፎች ላይ ቁመተ ረጅሙ ሁሌም ከፊት ረድፍ አይታጣም እሾህን በሾህ እንደሚባለው ፖለቲካን በፖለቲካ የሚል እምነት የነበረው ሽመልስ ከዩኒቨርሲቲ ከተመረቀ በኋላ ወዲያው ወደ ፖለቲካ በመግባት የተጣመመ ፖለቲካን በፖለቲካ ለማረቅ ጨቋኝ አፋኝ በዳይ ፖለቲከኞችን ከእነሱ የተሻለ ፖለቲከኛ ሆኖ ለማሳየት የሚቻለውን ሁሉ ጥረት አድርጓል ተሳክቶለታልም ለስኬቱም ገና በወጣትነት እድሜው ያገለገለባቸው ተቃዋማትና የተሰጡት ኃላፊነቶች ምስክር ናቸው ችመልስ በተለያዩ ተቋማት ውስጥ በተለያዩ የሥራ ኃላፊነቶች ያገለገለ ሲሆን በከፍተኛ ኃላፊነት ከሰራባቸው መካከልም የኦሮሚያ ክልላዊ መንግስት የልማት ድርጅቶች ውስጥ በተለያዩ የኃላፊነቶች የፕሬዚዳንት ጽፈት ቤት የህዝብ ግንኙነት ኃላፊ የኦሮሚያ ክልላዊ መንግስት ከተማና ቤቶች ልማት ቢሮ ምክትል ኃላፊ የኦሮሚያ ክልላዊ መንግስት የኮንስትራክሽን ቢሮ ኃላፊ የጠቅላይ ሚኒስትር ጽፈት ቤት ቺፍ ኦፍ ስታፍ ጽፈት ቤት ኃላፊ ዋና ዋናዎቹ ናቸው የሽመልስ የፖለቲካ ህይወቱም በስኬት የታጀበ ነው ለዚህም በአሁኑ ሰዓት የኦዲፒ የሥራ እና የማዕከላዊ ኮሚቴ አባል እንዲሁም የኢህአዴግ የስራ አስፈጻሚ ኮሚቴ አባል መሆኑ ከበቂ በላይ ማስረጃ ነው ሽመልስ የፖለቲካ ህይወቱ በትምህርቱ እንዳይገፋ ምክንያት አልሆነውም ከአዲስ አበባ ዩኒቨርሲቲ በፍልስፍና የመጀመሪያ ዲግሪውን በማዕረግ ከጨረሰ በኋላ እዛው ዩኒቨርሲቲ ሰቅሎ በመቅረት በረዳት መምህርነት ለተወሰነ ጊዜ ያገለገለ ሲሆን የሁለተኛ ዲግሪውን እዛው አዲስ አበባ ዩኒቨርሲቲ በሂማን ራይትስ ይዟል በመቀጠልም በሊደርሺፕ የድህረ ዲግሪ ትምህርቱን ከደቡብ አፍሪካ ዩኒቨርሲቲ ኦፍ ሳውት አፍሪካ አግኝቷል ሽመልስ ወጣቶች የነጋ ሀገር ተረካቢዎች የሚለውን ትርክት በመስበር ነገን ሳይጠብቅ በወጣትነቱ ነገን ዛሬ ላይ ያሳካ በወጣት መምራት እንደሚቻል ችሎ ያሳየ ከወከለው ህዝብና ከሀገር ከባድ ኃላፊነት ጋር ተረክቦ ኃላፊነቱን የተወጣ አስተዋይ ባለራእይ ወጣት መሪ ነው ከዚህ በተጨማሪም ሽመልስ ለኦሮሚያ ወጣቶችም ሆነ ለሌሎች አርአያ መሆን የሚያስችሉ በርካታ ስራዎችን ሰርቷል ይቺን ሀገር በመገንባት ሂደት ውስጥ ኦሮሞ ደማቅ አሻራ እንዳለው በጽኑ የሚያምነው ሽመልስ የኦሮሚያ ህዝብ እጣፈንታ ከኢትዮጵያ ህዝብ እጣፈንታ ተለይቶ እንደማይታይና በዳይና ተበዳይ ጨቋኝና ተጨቋኝ ሳይኖር ሁሉም በጋራ ተቻችሎ ተዋዶ ተፋቅሮ የሚኖርባት የለማች የበለጸገጅ ዲሞክራሲያዊት ኢትዮጵያን ማየት ህልሙ ነው ይህ ህልሙ እውን እንዲሆን እምነቱ እና ፍልስፍናው ግቡን እንዲመታም ሽመልስ አብዲሳ ብዙ መስዋዕትነቶችን ከፍሏል ታግሎ አታግሏል አቶ ሽመልስ አብዲሳ ይሄ ለውጥ እንዲመጣ ከታገሉ ግንባር ቀደም የኦዲፒ አባላቶች ውስጥ አንዱ ሲሆን ለውጡ እንዳይቀለበስም ደከመኝ ሰለቸኝ ሳይል ሰርቷል የለውጡን ፍሬ አፍርቶ የህዝብ ጉሮሮ እንዲደርስም ተክቶ በመስራት ላይ ነው የሽመልሷ ግንጪ የጀግና ማፍለቂያ ናት ለዚህም አሳያውም አሁን የተገኘውን ለውጥ ችቦ የለኮሱት በመላው ሮሚያና በመላው ኢትዮጵያ ያቀጣጠሉት ሽመልስ የተማረበት ግንጭ የመጀመሪያ ደረጃ ትምህርት ቤት ሳተና ታዳጊዎች መሆናቸውን ማስታወሱ በቂ ነው እንደ ተባለው አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት ከሆነ ኦቦ ለማ ወደ ፌዴራል የሚኒስትሮች ምክር ቤት አባል ሆኖ ሊመጡ ይችላሉ። ይሄ ደግሞ ወለጋ ስቴዲየም ላይ ከዶክተር አብይ ጋር ተቀባብለው ያገቧትን ጎል በፌዴራል መንግስትም ልናይ ስለምንችል ለሃገር የሚበጅ ነገር ነው። አለማየው እንግዲህ ይህን የንጹህ የጻፉት በአንድ ወቅት የአቶ ሽመልስ አብዲሳ የዶርም አባል የነበሩ አቶ አለማዮ ጄታ የሚባሉ ናቸው ያው በቂ የሚሆን መረጃ ሰተናችኋል ብለን እናስባለን ስላዳመጣችሁን እናመሰግናለን መልካም ጊዜ ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን